በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይሄንን አገልግሎት የሚገለገሉ ቅዱሳኖች እኚህ ናቸው። በዚህ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን እያደረገ ይገኛል። ከተለያየ ዓለም ሆነው ይሄንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት ስራት ተፈተዋል። ቀንበራቸው ተሰብሮላቸዋል። በእግዚአብሔርም ቃል ተጽናንተዋል። እርሱም ይሄንን ድንቅ በረከት መካፈል ከሻቱ በኢሜይል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ። Yes, ከታገርንሽ ትራስ ከጣሊያን ነኝ። ከጣሊያን ጣሊያን ከጣሊያን ስቲጆችናሽ ባባ ያለው አንቺ ቤት ውስጥ መሬት ላይ ባባ ያለው ሁልጊዜ የሚወጋ የሚያበላሽ ያንቺ ሁሉ ግዚያ አንድ ነገር ቀረብኩ ስትይ ተበላሽቶ ነው የምታገኘው። አዎ እነት ነው የሚነጥቀው። ያስኩስቲ እጅሽ ላይ ነው የሚሄደው። ምንም ህይወት የሚባል ነገር እጅሽ ላይ አልገባም። ኢማንስ ስትቀያይሪ አያለው። ብዙ ግዜ ስራ ያጣሽባቸውን ዘመንም አያለው። ሰይጣን በጀርባሽ ሆኖ የሚሰራው ስራ አለ። እባብ አያለው። እቤት ውስጥ የሚሄድ እባብ ወዳ በጌታ በኢየሱስ ክርስቶስ ስም ሳይ ማራባሻ ካራፋ ጋር ከጭንቅላት ጀምሮ እስከ ግሮት ፍር ዘለት ፈጫለሽ በኢየሱስ ስም አሳብ አዝጃለሁ። ተጠምጥሞ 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 ባታለ እግሯ ላይ ተጠም ያው ሲነቃነቃ ያለው ጸጉሯ ላይ ያው በጸጉሯ ተወስዶ የተደገመ ድግምትም አያለው። ብዙ ጊዜ ከፍተውባታል። ወዳ ለቀቃትና በኢየሱስ ክርስቶስ ስም እጇን ያንቀጠቀጥ። ምክንያቱም በእጇ መስራት አትችልም። ሰውነቷን አይዟታል። በጌታ በኢየሱስ ክርስቶስ ስም እሳት አዝጃለሁ። በአሁን ሰዓት አሊያን ድረስ ቤቷ ድረስ የገባ ሰዓት አለ። ውጣላት ነው ያልኩ በጌታ በኢየሱስ ክርስቶስ ስም። አይ ኮማንድ ዩ ፋይ ጂሰስ ክራይስት ኢየሱስን አመስግኝ እቴ ዩ አር ፍሪ አሜን አሜን። አቤት አቤት ትራስ ዩ አር ፍሪ ነፃ ነሽ አሜን አሜን። ትራስ ጆች ለጌታ ክብር ስጪ። ነፃ ነኝ በኢየሱስ ስም። ከዚህ በኋላ አልታሰርም በይ ተናገሪ። እግዚአብሔር አምላክ ነፃ በኋላ አልታሰርም በጌታ በኢየሱስ አልታሰርም። ትራስ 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 አቤት። እግዚአብሔር መንፈስ ሰናይትን ያሳየኛል። ሰናይትን ሰኒ ጓደኛዬ ነው ጓደኛዬ ያ ሰናይት ሰናይት ያንቺ ጓደኛ ነች። ምክንያቱም እዛ ሀገር ነው ማይ ኦ ማይ ጋድ ሌብራንጃት ሊብራን ሰናይትን አያታለሁ። አዎ ቸርች ጋር ታቀለሽ ሰናይትን ኦ ማይ ጋድ ቤላ። አዎ ከኔ ጋር ነው። አዎ ቸርች አብራችሁ ትሄዳላችሁ። አዎ ይገርመው ነገር ለሰናይት እግዚአብሔር አምላክ መልካም ነገር ያደርጋል። ምክንያቱም አይ ሲ ቻሌንጅ ሪሌሽንሺፕ ላይ ቻሌንጅ አያለው። ሪሌሽንሺፕ ላይ ብዙ ጊዜ ሪሌሽንሺፕ ላይ ትዳር ላይ በጣም ብዙ ቻሌንጆች አያለው። ኦ ማይ ጋድ ሊቭራንካ ቢስታ ክሎ ፕሪጃኒ ባክ ሊፕታካ ያንሳ በኢየሱስ ክርስቶስም በትዳር ላይ ብዙ አይነት ኦብስታክሎችን ሊያመጣ የሚፈልግ በፍጹም በትዳር ብለስድ እንዳትሆን እንዳትባረክ የሚፈልግ ጨለማ አሁን ከአናቷ ሲባረር አይቻሉ ሲወጋ አይቻሉ። ሰናይት ኢየሱስ ክርስቶስ ነፃ አውጥቶሻል በያት። አሜን በይ። አሜን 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 አሜን። ሃሌሉያ አሜን አሜን። ሉቺያ ሉቺያ ምትዩ ማንን ነው? ሉቺያ እህቴ ናት። ሉቺያ እህቴ ናት። ሉቺያ አንቺ እህት ነሽ። የእግዚአብሔር ልጅ ኢየሱስ ይባረክ። አንቺና በቤትሽ ላይ አሁን ያለውን መርገም ሲሰብራ ያለው ምክንያቱም እናንተ ቤት ወይ አታገቡም ካገባችሁ በኋላ ደግሞ ችግር ነው። ብዙ ቻሌንጆችን አያለው። የእግዚአብሔር መንፈስ እሱን ከላዋ ላይ ሰበረ። አሜን አሜን። እውነት እውነት ነው። እኔ ካገባሁ ኦሬዲ 16 ዓመት ሆኖኛል። እስካሁን አልወለድኩም። እሷም ትጋብታ ያ ወልዳ ትፋታለች ልብቻውን ያለች። የስ እሷ ደግሞ ዲቮርስ አርጋለች። ምክንያቱም አይ ሴ ቻሌንጅ ቻሌንጆችን አያሉ። ስሚ ሉቺያ ያንቺ እህት ነች። አዎ አንቺ 16 ዓመት ሁሉ ቁጭ ብለሽ ባሪየርነስ ወይም ደግሞ ምክንት አለ ልጅ የሚባል ነገር የለም። በህይወታችሁ ላይ ያለ የጭንገፋ መንፈስ ይሰበራል። ካናይ ፕሮፌሰር እንቢት ልናደርጋችሁ? የስ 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 ፕሊስ ማን ኦፍ ጋድ እንቢት ልናደርጋችሁ? አዎ አዎ አዎ። ቁሚ ቁሚና ሆድሽ ላይ ሁለት እጆችሽን አርጊ። እግዚአብሔር አምላክ ስሙ ይባረክ። 16 years 18 ዓመት መካን የነበረች ሴት ወልዳ ከሆነ አንቺ በሁለት ዓመት ከሷ ታንሻለሽ። እጆችሽን ሆድሽ ላይ አርጊ። በጌታ በኢየሱስ ክርስቶስ ስም ይሄ ማህፀን የተከፈተ ይሆን።
አሜን። በኢየሱስ ክርስቶስ ስም የነን ማጸን ይዘጋ በተሰበው ላይ ያለ መርገም በኢየሱስ ስም አሁን ተሰበረ ይሁን። አሜን። አዝሻለሁ በኢየሱስ ስም ተሰበረ። ኦ ማይ ጋድ። አሜን። ሉቺያ አሜን። አንቺን እግዚአብሔር አምላክ ማጸንሽን እግዚአብሔር አምላክ አሁን ሲፈውስ አይቻለሁ። አሜን። አሜን። እግዚአብሔር ልጅ ይሰጥሻል። ሰምተሽኛል? አሜን አላልሽኝ? አሜን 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 አሜን። ሃሌሉያ አሜን። ካሪቶን ልጅ የሚሰጥ እግዚአብሔር ነው። አሜን። ኦነር እግዚአብሔር አምላክ ብለስ ዳርጎሻል። የሉቺያን ዳር ያፈረሰ መንፈስ ዛሬ እግዚአብሔር አምላክ አፈረሰው። አሜን አሜን። እግዚአብሔር እንደገና ጎበኛታለሁ ይለኛል ሉቺያ። አሜን አሜን። እግዚአብሔር አምላክ መጎብኘትን ጎበኛታለሁ ይለኛል። አሜን ትያለሽ ወይ? አሜን ሃሌሉያ አሜን። ኢየሱስ ክርስቶስ ሆነ። አሜን ሃሌሉያ አሜን። ተቀበልኩ በኢየሱስ አመስግኝ እቴ። እግዚአብሔር አምላክ ስሙ የተባረከውን እጸልይልሻለሁ። ጌታ ድንቅ ነገር አድርጎልሻል። እግዚአብሔር ታሪክሽን ቀይሯል። ዛሬ ተፈተሻል። እባብ ከቤትሽ ተመቷል። አሜን። ይስተካከላል። አሜን በይ። አሜን አሜን ሃሌሉያ አሜን አሜን። እግዚአብሔር ሉቺያን እግዚአብሔር አንቺን ባርኳል በኢየሱስ ስም። ለበረከቱኝ ጌታን አመስግኝ። አሜን። ዛሬ አንቺ ቀን ነው። ዛሬ አንቺ ቀን ነው። ገመዱ ይበጠስልሻል ዛሬ። ቻካፓሪ ሰንሰለቱ ይቆረጣል ዛሬ ከላይሽ ላይ። ይህ ሰንሰለት ከላይሽ ላይ ይቆረጣል። ዘንዶ ያለው ከላይሽ ላይ 12 ጊዜ ድግምት ተደግሟል። 12 እባብ ልከዋል ከላይሽ ላይ ተዋልዷል። ብዙ ነገር አይሳካልሽም። ጮህና ውጣላት አሁን በጌታ በኢየሱስ ክርስቶስ ስም። እያበድክ ከላይ ላይ እየጮክ ከላይ ላይ ውጣ ውጣ በጌታ በኢየሱስ ስም። አዝጃለሁ። ተረክ እባብ ፓሪታ በጌታ በኢየሱስ ይጮክ። ቼካ ፓራ ዮ ዮ ዮ እንዴት ነው ያረከው? ጌታ በኢየሱስ ሳታዝጃሉ ሳታዝጃሉ ንገራለው ታ በኢየሱስ ክርስቶስ 12 ድግምት 12 ድግምት ታስራሉ። 12 ድግምት 12 ድግምት ላይ ዋለ አለ ስሜን ምድር ላይ አሰርተው ነው የላኩባት። እጇ ታስሯል። አግሯ ታስሯል። ሰውነቷ ላይ ይጮክ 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 በኢየሱስ ስም በናዝሬቱ ጌታ በኢየሱስ ክርስቶስ ስም እሳት አዛለ። የተቀመጥክበት ቦታ ሁሉ እሳት ነው። አንገቷ ላይ ያለውን አውጣ። ጭንቅላቷ ላይ ያለውን አውጣ። በኢየሱስ ክርስቶስ ስም አዝጃለሁ። ልቀቃትና ፋየር ፍሪ። ታንክ ዩ ማክሊስ አንተ ኢየሱስ ክርስቶስ ጌታ ነው። ማይ ጋድ ማይ ጋድ። ተመልከቱ እቺ ልጅ በጣም ጽኑ ስራት ሴት ናት። ጌታ ግን ደግ ነው። መክሊት ከየት ሀገር ነው? እስቲ የገባሽ ከየት ሀገር ነው? ያየሻለሽ ከየት ሀገር ነው? መክሊት አይዞሽ። ሐዋሳ ነኝ። ሐዋሳ ነው? ኤስ። አቤት። አይሰማ ችግርሽ ነው። እግዚአብሔር አምላክ አመስግኚ። እግዚአብሔር አምላክ ነፃ አድርጎሻል መክሊት ከሐዋሳ። ጌታ ኢየሱስ ክርስቶስ ይባርክሽ። አይዞሽ እግዚአብሔር አምላክ ፈጽሞ ጻርጎሻል። በላይሽ ላይ የተደግም 12 ድግምት ከላይሽ ላይ ተነስተዋል። አሜን። እግዚአብሔር ጌታ ነጻ አውጥቶሻል። የእግዚአብሔር እጅ አግኝቶሻል። አሜን። በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይህንን አገልግሎት የሚገለገሉ ቅዱሳኖች እኚህ ናቸው። በዚህ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን እያደረገ ይገኛል። ከተለያየ ዓለም ሆነው ይህንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ካጋንንት እስራት ተፈተዋል። ቀንበራቸው ተሰብሮላቸዋል። በእግዚአብሔርም ቃል ተጽናንተዋል። እርሱም ይህንን ድንቅ በረከት መካፈል ከሻቱ በኢሜይል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑኑ ይመዝገቡ። ኢየሱስ ክርስቶስ ምሳሌ ሰይጣን ነው መጣው። በኢየሱስ ክርስቶስ ሰይጣን ኢየሱስ ክርስቶስ ምሳሌ ቺሴት እግዚአብሔር አምላክ
አስራለች 19 አመት ሙሉ የተደበቀ መንፈስ አለ በላዋ ላይ የእግዚአብሔር መንፈስ 19 አመት ሲስተም ወደው ውስጥ ያለው ነው አውጣ አስታውከው ጣላ በኢየሱስ ስም ዲቫግሎብ ሪያስ ዮታ ምን አረከው ሄ ዲቫግሎብ ሪያ ምን አረከው በኢየሱስ ክርስቶስ ስም ሰዓት አዝዣለሁ ሴት 19 አመት ነው የተጫወተባት ኢየሱስ ክርስቶስ 19 አመቱ ነው ይለኛል የእግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ እ 19 አመት ተጫወትክባት ተጫወትክባት 19 አመት ተጫወትክባት እንደፈለ 19 አመት ምን ይያረክ ምን ይያረክ ተጫወትክባት ምን ይያረክ እ ህይወቷን ምን አረክ ከዚህ በኋላ የታገር ነው የምትኖሩ ሳውስ ኮሪያ እግዚአብሔር አምላክሽን አመስግኚ ጌታ ኢየሱስ ክርስቶስ ነጻ አውጥቶሻል ተባረኪ ተፈተሻል በግል ደግሞ አገኝሻለሁ እጸልይልሻለሁ ኢየሱስ ክርስቶስን አመስግኚ ኮሪያ ሀገር ድረስ ሄዶ የእግዚአብሔር መንፈስ አንቺን ነጻ አውጥቶሻል ተባረኪ Yes. ውጣ በጌታ በኢየሱስ ውጣ ውጣ ልግም ውጣ ውጣ በጌታ በኢየሱስ አውት በጌታ በኢየሱስ poison በህልሜ ገባ በምግቤ ገባ ውጣ በጌታ በኢየሱስ ክርስቶስ ስም ሰዓት አዛብለው ውጣለት በጌታ በኢየሱስ ክርስቶስ ሆድ ውስጥ ያለ መርዝ አለ እንብርቱ ላይ የተቋጠረ ነገር አያል እንደገና በህልሜ ገባ በጌታ በኢየሱስ ክርስቶስ ድግምት ነው ውጣ ቶሎ በጌታ በኢየሱስ ስም አውት ቶሎ በል ቶሎ አውጣ ጌታ በኢየሱስ ክርስቶስ ውጣ በኢየሱስ ክርስቶስ ውጣ በጌታ በኢየሱስ ክርስቶስ ስማት ሆሊ ግሮስት ፋየር ውጣ በጌታ በኢየሱስ ክርስቶስ ስም ስማት ፋየር በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስማት yes ሰለሞን ኬት አገር ነው ከዚህ ከካናዳ ኤድመንተን ከካናዳ ጆችን አንሳ አይሲ አን ኢንፍሉዌንስ ተጽዕኖ ቻ ያለው ላይ በጌታ በኢየሱስ ክርስቶስ ምህ ተጽዕኖ አሁን ይሰበራል ካንተ ላይ
በእግዚአብሔር በጌታ በኢየሱስ ክርስቶስ ስም ማንኛውም ያጋነት ተጽዕኖ ኦ ማዳ ቢራሽ ካላ በጌታ በኢየሱስ ክርስቶስ ስም ቤቱን ትዳሩ ኑሮ የያዛችሁ መንገዱን የያዛችሁ የዘጋችሁበት በጌታ በኢየሱስ ስም አዛለሁ ወጥለታው በኢየሱስ ክርስቶስ ኦራ ማጃጋላ ባራ ክላብራና ማርያማስ ኢየሱስ የተባረከ ይሁን አሜን። ሰለሞን አይ ሁለት ልጆች ያሉ የማን ልጆች ናቸው? የኔ ልጆች ናቸው ሁለት ናቸው እዚህ ያሉ። Yes የእግዚአብሔር መንፈስ ሁለት ልጆች ያሳየኛል። አንተ በብዙ አጣጫ ላይ በብዙ ቻሌንጅ ውስጥ አይሃለሁ። Then I saw in my spirit two ሁለት ልጆች ያሉ ሁለት ልጆች እዚህ እዛ አያለሁ። በጣም ብዙ ቻሌንጅ አለ። በብዙ መከራ ውስጥ ነው ያለፍከው። ብዙ የታሳሰሮች አሉ። ግን ራይ ብዙ ራይ አለ አንተ። Even ላይ እንኳን መስራት የምትፈልገው ብዙ ራዮች አሉ። ግን ብዙ ነገር የተቆላለፈ ነው አልሆን ብለዋል። ዛሬ እግዚአብሔር አምላክ ያገረኛል ጂጋኖ ፍሬግላሪ ምክንያቱም አንተ በቤተሰቦች ላይ በጣም ብዙ ያንተን ቤተሰቡ አባሎችን በሞት የጨረሰ መንፈስ አለ በሞት የጨረሰ። እንደገና ደግሞ አንተ አሁን በሚገርም ነገር ነው አይ ሲ ዘ ስፒሪት ኦፍ ዴዝ ምክንያቱም በላይህ ላይ በሽታ አያለሁ በሽታ የጨመረ መንፈስ አያለሁ። ዛሬ ይሄንን መንፈስ እየወጋሁት በጌታ በኢየሱስ ክርስቶስም ጌታ ኢየሱስ ክርስቶስ ካንተ ላይ ይሄንን መንፈስ ይሰብሮ አየው ተቀበል በጌታ በኢየሱስ ክርስቶስ አሜን። ሪሲቪት መንፈስ ከላይ ላይ ተነስተዋል። እግዚአብሔር ከተ ልጆችህን በአክሲደንት በአደጋ ሊገል ባንድ ቀን እንደ ኢዮብ ሊያስቀምጥ እንደ ኢዮብ በሽተኛ ሊያረግ የሚፈልግ በእንባ ሊያረግ የሚፈልግ መንፈስ እግዚአብሔር ካንተ ላይ ሰበረው። አሜን። ምክንያቱም ያንተን አባት መቃብር ላይ አያዋለሁ አባቴ ልጆችን ሊበላ ነው። እግዚአብሔር አምላክ ዛሬ ይሄንን መንፈስ ከላይ ላይ መጥቷል። አሜን። በዚህ በኋላ ተዘንነት ተመጣለ በኢየሱስ ሞት አንተ ጋር አይደርስም። በኢየሱስ ደም ነጻና እስኪ አሜን ካል አሜን በለኝ። ሃሌሉያ አሜን አሜን። እግዚአብሔር ስም ጌታና መስግን ጌታና መስግን። አሜን። ልናገር ትንሽ ተናገር ተናገር። አዎ አባቴ በትክክል እንደዛ ወጥቆ ወዲያውኑ ነው የመጣው በሶስት ቀን። እናቴም በድንገት የልብ በእንትን ዋት ጋር በሶስተኛ ቀን ነው የመጣችው። yes አንድ ወንድሜም መተዋል እንደዛ። yes ቤታችን ደግሞ በጣም ኮንፊደንት አለፈም። አሜን። ቤተሰቦችን ሁሉ የጨረሰ መንፈስ ነው ያየሁት አንተ ላይ። ያ መንፈስ ሁለት ልጆችን ባንድ ገል ቤታድጓል ካናዳ ድረስ። እኔ ኢትዮጵያ ነኝ አንተ ካናዳ ነህ። እግዚአብሔር ግን ስለ አንተ ስለ ተጠነቀቀ ልጆችህና አንተን በኢየሱስ ደም ሸፍኗል። ይሄ መንፈስ ከላይ ላይ ተሰብሯል። ከዚህ በኋላ ይሄ ነገር አታይም። አሜን በልና ውሰድ ሰለሞን። አሜን ዲያ አሜን አሜን። አረስ አሜን ማካራሺ ታቶ ፍሬጌባ ዲያማሳ አሜን። ወንድሜ አሰፋ ነጻ ነህ። ጋድ ብሌስ። በዙም አገልግሎት በግል እግዚአብሔርን ሰው ለማግኘትና በግል እንዲጸለይላቸው የተመዘገቡ ቅዱሳኖች እንዲሁም ይህንን አገልግሎት የሚገለገሉ ቅዱሳኖች እኚህ ናቸው። በዚህ አገልግሎት እግዚአብሔር አምላክ ርቀት ሳይገድበው በባሪያው አልፎ ድንቅና ታምራትን እያደረገ ይገኛል። ከተለያየ ዓለም ሆነው ይህንን አገልግሎት የሚካፈሉ ቅዱሳንም ብዙዎች ከአጋንንት እስራት ተፈተዋል። ቀንበራቸው ተሰብሮላቸዋል። በእግዚአብሔርም ቃል ተጽናንተዋል። እርሱም ይህንን ድንቅ በረከት መካፈል ከሻቱ በኢሜይል አድራሻችን ላይ ማለትም anointing.tvn@yahoo.com ላይ አሁኑን ይመዝገቡ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር anointing tv የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።